እውነቱን ለመናገር ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ብዙ ችግሮች አሳልፈናል ነገር ግን እነዛ ሁሉ ችግሮች ብዙ ሰው ተጎድቶ ብዙ ሰው ተፈናቅሎ ሙሉ በሙሉም ቢሆን በከፊልም ቢሆን መልስ አግኝቷል ይሄ ግን የሃይማኖት ጉዳይ ግን የሃይማኖት ጥያቄ ግን እንዲበቀላሉ የሚፈታ አይደለም እንደ ሲዳማ ጉዳይ አይተን ነገርየውን ችላ ባይለው ጠቅላይ ሚኒስትር ዶክተር አብይ በጣም ደስ ይለኛል ለምን ይሄ ነገር ህብረተሰቡ የኛ ህብረተሰብ 95% የሚሆነው በሃይማኖቱ ያምናል አንድ አማኝ ደግሞ በሃይማኖቱ ከመጣችሁበት የጊዜ ጉዳይ ነው እንጂ ህይወቱን ይሰጣል ስለዚህ እንደሌላው እንደ ዘር ጥያቄ አድርገን ባናዩ ቀለል ባናደርገው በጣም ደስ ይለኛል ጠቅላይ ሚኒስትሩ በዚህ ዙሪያ ላይ በጣም አትኩረው ሰርተው ነገርየው ወደማንወጣው ችግር ውስጥ ከመገባታችን በፊት ጠቅላይ ሚኒስትሩ ይህን ጉዳይ ከሌላ ጉዳዮች ሁሉ አስበልጠው ሊያዩት ይገባል ያለበለዚያ እኔ አከሄዱ በጣም አልጠም አንደኛ ህብረተሰቡ በራሱ የኢትዮጵያ ህብረተሰብ በራሱ የኑሮ ውድነቱ ያለው መስቀልቅል ያሉት ችግሮች ያሉት ተስፋ መቁረጦች ስራ ማጣቱ ወጣቱ ላይ የሚታየው ተስፋ መቁረጥ በጣም ሀገሪቷን ወደማይሆን ነገር እየወሰዳት ነው አይደለም ይሄ አሁን ይሄ ነገር ተጨምሮ አዲስ አበባ ላይ እኮ ዛሬ በቀን መዘረፍ በቀን በሽጉጥ መመታት ብርቅ አይደለም ስለዚህ ይሄን ነገር ደግሞ የሃይማኖትን ጉዳይ ደግሞ አምጥተን ከጨመርንበት ወደማይሆን ጉዳይ ነው የሚወስደው እኔ እንደ መፍቴ ብዬ በጠቅላይ ሚኒስትሩ ዙሪያ እንደ መፍቴ ማቅረብ የሚችሏቸው ነገሮች ብዬ አንድ ሁለት ሶስት ነገሮች ለማለት ነው እንግዲህ ዛሬ ዋናው ጉዳይ ማለት ነው ለቻናላችን አዲስ የሆናችሁ ሰዎች ሼር ሰብስክራይብ ላይክ አድርጉን አዲስ አውቶች ነን ምንድነው እንደኔ እምነት ጠቅላይ ሚኒስትሩ ማድረግ ያለባቸው በየማምነው በመጀመሪያ ደረጃ የኦሮሚያ ቤተ ክህነትን ከኢትዮጵያ ኦርቶዶክስ ደሞ ተወካዮች ተወስዶ አስቀምጠው እነዚህን ሰዎች ማወያየት አለባቸው አወያይተው ምንድነው ወደፊት የሚያስገደን ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ያለቻለችው ሞችም ቢሆን ተቀብሪ ይሄ ነገር አይሆንም ነው የኦሮሚያ ቤተ ክህነትም ደሞ ይያለ ያለው ከዚህ በኋላ ኔ ማንንም አልጠብቅም እንገነጠላለው ይያለ ነው ስለዚህ በዚህ ማhall አሁን እንግዲህ ምእመናኑ ለሁለት ሊከፈል ነው ወደማይሆን ነገር ውስጥ ለሚወስደን ጠቅላይ ሚኒስትሩ ረጅም ጊዜ ወስደው እነዚህን ሁለት አካላት አስቀምጠው አወያይተው አንድ መፍትሄ ላይ ባጭር ጊዜ ውስጥ መድረስ አለባቸው ለዬ ነው ማምነው ያለበለዚያ ይሄን ነገር እንደሌላው ጉዳይ ቻል ተብሎ ከተተወ ህብረተሰቡ ምእመናኑ በሃይማኖቱ ከመጣንበት በጣም ወደማይሆን ነገር ስለሚወስደው ከጀርባው ደግሞ የተለያዩ የፖለቲካ ጉዳዮች ስለሚኖሩ በዚህ ነገር ማትረፍ የሚፈልጉ ሰዎች ስላሉ ለዚህ ነገር አገልግሎት እንዳይውል ምእመናኑ ካሁኑ ጠቅላይ ሚኒስትሩ ወጥተው ይሄን ጉዳይ በሚዲያም ተናግረው ለማስተዋረቅ መሞከር አለባቸው የሚል ነው በህገ መንግስቱ ላይ መንግስት ሃይማኖት ውስጥ ጣልቃ ይገባም ይላል እሱ ያ በህገ መንግስት የተጻፈ ነው እንጂ ላለፉት ብዙ አመታቶች መንግስት ጣልቃ ሲገባ ስለነበረ ይሄ ደግሞ አደገኛ ሁኔታ ስለሆነ መንግስት በዚህ ዙሪያ ላይ ጣልቃ ገብቶ በተለይ ጠቅላይ ሚኒስትሩ በዚህ ዙሪያ ላይ አንድ ጠለቅ ያለ ውይይት ከነዚህ ሰዎች ጋር ከተጠሪዎቹ ጋር ማድረግ አለባቸው አንድ ሚዲያ ላይ ወጥተው ይሄን ነገር በግልጽ ለምእመናኑ ለህብረተሰቡ ማስረዳት አለባቸው ብያምናለሁ የነቄስ በላይ መኮንን የኦሮሚያ ቤተ ክህነትን የሚደግፉ ቁጥራቸው ትንሽ ነው የማይባል በጣም በብዙ ሺዎች የሚቆጠሩ አክቲቪስቶች አሉ። እነዚህ አክቲቪስቶች አሁን ሽንጣቸውን ገትረው እነ የኦሮሚያ ቤተ ክህነትን ጉዳይ የሚደግፉ ናቸው። እነዚህ አክቲቪስቶች ደግሞ ለህብረተሰቡ ኦሮሚያ ላይ ያለው ህብረተሰብ የሚያደርሱ መልእክት የሚያደርሱ ሰዎች ናቸው። እና ወጣቱ ምንድነው የሚያስበው? ምን ብሎ ነው ሊያስብ የሚችለው? እንዴ ሃይማኖቴን በቋንቋዬ መማር ፈልጌ አትማርም አለችኝ በተክርስቲያኗ ብሎ ስለሚያስብ በሚቃወሙት በኩል ደግሞ ሃይማኖቷን እቺን ሃይማኖት በክልል ሊከፋፍሉብኝ ነው ብሎ ስለሚያስብ በእነዚህ ሁለት ዳር ላይ ላሉ ምእመናኖች የማይሆን ቅራኔ እየተፈጠረ ስለሆነ ነገርየው ወደማይሆን ነገር ስለሚወስደን እንደው ጠቅላይ ሚኒስትሩ ከሁሉም ነገር አስበልጦ ይሄንን ጉዳይ በፍጥነት ቢፈቱት
እኔ በጣም ደስ ይለኝ። አንድ የሃይማኖት ጉዳይ የሃይማኖት ጥል ከጀመረ ጀመረ ነው መቆሜ የለውም። ህብረተሰቡ ለሃይማኖቱ ያለውን ክብር ኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ በታሪክም በሴትም እዚህ ሀገር ላይ ያላትን ተጽዕኖ ታውቃላችሁ። ስለዚህ በጣም ብዙ በሚሊየን የሚቆጠር ምእመናን አንገቱን ለመስጠት ለሃይማኖቱ ተዘጋጅቷል። ስለዚህ ይሄን ነገር ሳይውል ሳይያድር ጠቅላይ ሚኒስትሩ የኛንም ጥያቄ የህብረተሰቡንም ጥያቄ ሰብሰብ አድርገው እንደ መሪ ሽማግሌ ሆነው እነዚህን ሁለት ቡድኖች ማስተዋረቅ አለባቸው። ካለፈ በኋላ ደግሞ እንደሌላው መፍቴ ለመፈለግ መጣሩ እኔ እንጃ። በዚህ ጊዜ ባሁኑ ይሄ ነገር ችግር ከተፈጠረ ለመፍቴ ይገኛል ብዬ አላስብም። እንዴ በቀላሉ የሚበርድ ነገር ስላልሆነ እባክህን ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ነገር ከምንም በላይ አስበልጠህ ይህንን ጉዳይ አይተህ እነዚህን ሁለት ቡድኖች መዳኘት አለብህ ብዬ ነው ማስበው። ሁለተኛ እንደ መፍቴ ብዬ ማስበው የኦሮሚያ ቤተ ክህነት የሚፈልገውን ጠይቆ ከመገንጠል ይልቅ የቋንቋም ሆነ የአስተዳደር ችግሮች በኦሮሚያ ላይ ካሉ በቀነ ገደብ ለመፍታት ይሄን ነገር ከመገንጠላቸው በፊት ይሄ ነገር ይስተካከልልን ብለው ለሲኖዶሱ አቅርበው ያ ነገር ካልሆነላቸው የርምጃ እንደሚወስዱ ታበዚ በዚህ ጊዜ እንዲፈታልን ብለው ተናግረው ያ ነገር ካልተፈታ የራሳቸውን እርምጃ እንዲወስዱ። ይሄ ችግር የኢትዮጵያ ኦርቶዶክስ ቤተክርስቲያን ችግር ነው እንጂ ኦሮሚያ ቤተክርስቲያኖች ብቻ ችግር አይደለም። እንደሰማንም ከሆነ በተለያዩ የኢትዮጵያ ክፍሎች በትግራይም በአማራም ይሄ ያስተዳደር ችግር አለ። ላለፉት 27 እና 28 አመታት የነበረውን የመንግስት አልቃ ገብነት ስትዩ በትክርስቲያኗ ለተለያየ የፖለቲካ ጥቅም ስትል ስለነበረ ነገርዩ ሁሉ የተበላሸው ኦሮሚያ ላይ ብቻ ሳይሆን የተለያዩ ቦታዎች ላይ ነው። ስለዚህ ይሄ ነገር ሀገራይ ነው እንጂ ክልላዊ ችግር ብቻ አድርጎ መቁጠር የለባቸውም። መገንጠል ደግሞ የሚያመጣው ጦስ በጣም ብዙ ስለሆነ ከዛ በፊት የሚፈልጉትን ነገር እንደ መከራከሪያ አቅርበው እንደ መደራደር ያቅርበው ይሄ ነገር ከሆነ እንደዚህ እናደርጋለን የሚል ነገር ቢያቀርቡ መልካም ነው ብዬ አስባለሁ። ለዚህ ደግሞ ጠቅላይ ሚኒስትሩ መድረክ ማዘጋጀት አለባቸው ብዬ አምናለሁ። ሶስተኛ እንደ መፍቴ ብዬ የምጠቁሙ ምንድነው የመገንጠልም ከሆነ ማለት ሁለቱ ኢትዮጵያ ኦርቶዶክስ ቤተክርስቲያንም ሆነ የኦሮሚያ ቤተ ክህነት ተስማምተው እንኳን ለመገንጠል እንደው አይሆንም ግን ከሆነ ይሄን ነገር እንዴት ነው በሰላም መፈጸም የምንችለው ምእመናኑ ሳይጎዳ ብለው በዚህ ጉዳይ ላይ ጥልቅ የሆነ ውይይት ማድረግ አለባቸው እንጂ የዛሬ ሆር ብድግ ብሎ መገንጠል አይደለም። በጣም ከባድ ነገር ስለሆነ ማለት ነው። ምንድነው ምእመናኑ እያለ ያለው ቄስ በላይ ከነ ጀዋር ቡድን ጋር ነው እየሰሩ ያሉት እንጂ ይሄ የህብረተሰቡ ጥያቄ አይደለም ነው የሚሉት ብዙ ተቃዋሚዎቹ ማለት ነው። እና ቄስ በላይ ደግሞ ይሄ የህዝቡ ጥያቄ ነው ይላሉ። ስለዚህ ይሄን ነገር ለይቶ ስለማይታወቅ እኔ የሚመስለኝ ምንድነው በገለልተኛ ወገን የነ ቄስ በላይ ጥያቄ የነሱ ጥያቄ እንደሆነ መንግስት ይሄን ነገር ከጀርባ ሆኖ ማጣራት አለበት። እውነተኛ ይሄ የመመናኑ ጥያቄ ነው ወይስ ፖለቲካዊ ጥያቄ አለው ከጀርባ የሚለውን ነገር ማጣራት አለበት። ለምንድነው እንደዚህ የሚለው ብዙ ጊዜ ምናልባት የነ ቄስ በላይ ጥያቄ ጀኑን ወይ ደግሞ ሃይማኖታዊ ጥያቄ ሊሆን ይችላል። የኦሮሚያ ቤተ ክህነት ከተቋቋመ የሲዳማም ሊቋቋም ይችላል፣ የጋምቤላም ሊቋቋም ይችላል፣ የትግራይም ሊቋቋም ይችላል፣ የአማራ ክልል ሊቋቋም ይችላል። ስለዚህ ቤተ ክርስቲያኑ እንደ ክልሉ 14 15 ጊዜ ልትከፋፈል ትችላለች። ስለዚህ ጥያቄው ቀላል ጥያቄ አይደለም። ይሄ ነገር እውነት የነ ቄስ በላይ ጥያቄ ነው የሚለውን ነገር በገለልተኛ ቡድን እነ ጠቅላይ ሚኒስትሩ ይሄን ነገር ማጣራት አለባቸው። የዚህን የኦሮሚያ ቤተ ክህነትን ጉዳይ ደግሞ የሚቃወመው አካል ይህ ጥያቄ ከቋንቋ በላይ ነው፣ ይሄ ፖለቲካዊ ይዘት ያለው ጥያቄ ነው፣ ከጀርባ ሌላ ፖለቲከኞች አሉ በዚህ ጉዳይ ላይ ለማትረፍ የሚፈልጉ ብለው የተለያዩ ሐሳቦች ያነሳሉ። ለምሳሌ በትግራይም ሆነ በአማራ ክልል ቅዳሴ የሚቀደሰው ብዙ መጽሐፎችም ያሉት በአማርኛ አይደለም ወይ በትግርኛ አይደለም በግዕዝኛ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሙሉ በሙሉም ባይባል በአብዛኛው በግዕዝኛ ነው የምታስተምረው ብዙ መጽሐፍትም ያላት ማለት ነው በታሪክ። ስለዚህ ይህ ኦሮሚያ ላይ ያለው ችግር የቋንቋ እጥረት ችግር አማራ ክልልም አለ፣ ትግራይ ክልልም አለ፣ ሌላ ክልሎችም አሉ። ስለዚህ ጥያቄው አቀራረቡ ልክ ኦሮሚያ ላይ
ብቻ በአማርኛ ተሰብኮ ሌላ ቦታ ላይ በቋንቋቸው እንደሚሰበኩ አድርጎ ማቅረቡ ትክክል አይደለም የሚል ነው። አይ ሆፕ ጠቅላይ ሚኒስትሩ በአጭር ጊዜ መፍትሄ ይሰጡናል ብዬ ተስፋ አድርጋለሁ ለመመናኑ እና መመናኑም ደግሞ በትግስትና በማስተዋል ለፖለቲካና ለተለያዩ መጠቀሚያ እንደሆን ተክቶ ቢጠብቅና ይሄን ነገር በሰላም ብንወጣው በጣም ደስ ይለኛል። እንደዚህኛው ጉዳይ ኢትዮጵያ ውስጥ ጠቅላይ ሚኒስትር አብይ አህመድ ከመጣ በኋላ ያስፈራኝ ጉዳይ ስለሌለ ነው እንደዚህ አተኩሪም እንደዚህ መናገርም የፈለኩትኝም ለእናንተ መልእክቱን ለማድረስ የፈለኩኝ። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን። መልካም ሮብ ይሁንላችሁ በእያላችሁበት። ቻው።